በቤንሻንጉል ጉሙዝ ክልል በንጹሃን ላይ የተፈጸመ ያለው ግፍና በደል መሸከም የማይቻልበት የመጨረሻው ምዕራፍ ላይ መድረሱን የአማራ ክልል የመንግስት ኮሙኒኬሽን ጉዳዮች ጽህፈት ቤት ገለጸ። የጽህፈት ቤቱ ዋና ዳይሬክተር በወቅታዊ ጉዳይ ላይ በሰጡት መግለጫ የአማራና የአገው ህዝብ ተቻችሎና ተመሳስሎ አዳሪ እንጂ ገፊ አለመሆኑን አስገንዝበዋል። ዋና ዳይሬክተሩ ግዛቸው ሙሉነ የአማራ የአገው የሽናሻ እንዲሁም ንጹህና ሀቀኛ የማኮም በርታና ጉሙዝ ህዝቦች በራሳቸው ዞን ሰብአዊና ዲሞክራሲያዊ መብቶች ተከብሮ ያለ ስጋት የሚኖሩ በት ጊዜ ሩቅ አይሆንም ብለዋል። በተዛባው የተነግ የሐሰት ትርክትና በተስፋ ቅሌት ውስጥ የገባው ቤንሻንጉል ጉሙዝ ውስጥ የመሸገው ቡድን የተነግን የግልቢያ ፈረስ በአማራ በአገው በሽናሻና በሐቀኛና በንጹህ ማኦ ጉሙዝ ህዝቦች ላይ የሚያደርሰው ግፍና በደል የሚቋጭበት ጊዜው አሁን ነው ብለዋል። ኦነግና አንዳንድ የክልሉ መንግስታት አመራሮች የጎዴን ፓርቲ አባላት ከጡት አባታቸው ከተነግ ትምህርት ይውሰዱ ብለን የታገስንበት ትግስታችን ከቁብ ባለመቁጠር የአማራና የአገው ማህበረሰብ ተወልዶ ባደገበት በገዛ ቀዩና ሀገሩ በሺዎች የሚቆጠሩትን በግፍ በአሰቃቂ ሁኔታ በመግደል በአስር ሺህ የሚቆጠሩ ደግሞ በማፈናቀልና ሀብት ንብረታቸውን በመዝረፍ ከፍተኛ በደል እየፈጸሙበት ኖረዋል፣ አሁንም እየፈጸሙበት ይገኛል ብለዋል። በእነዚህ ሶበላ አረመኔ ቡድኖች ምክንያት ከአንድ ቤተሰብ ከሁለት እስከ 12 የሚሆኑ ንጹሐን በግፍ ተገድለዋል። ከማህፀን ውስጥ ካለ ህፃን እስከ አዛውንት ያሉ ቤተሰቦች የተነጠቁ የአማራ እናቶች አባቶቻችንና መላውን አማራ አስለቅሰዋል፣ ጥቁር ማቀብ አልብሰዋል ሲሉም የግፉን ጥግ ዋና ዳይሬክተሩ ግዛቸው ሙሉነ ተናግረዋል። በመሆኑም አሁን ህዝባችን የደረሰበት ያለውን ግፍና በደል መሸከም የምንችልበት ትግስታችን አልቆም ተማጽኗችን አልሰማ ብለው የመጨረሻ ምዕራፍ ላይ እንገኛለን ብለዋል። ከታሪክ እንኳን የማይማሩ የቤንሻንጉል ጉሙዝ ህገወጥ ቡድን የትህነግን ተልኮ በመፈጸም የእስካሁኑ አልበቃ ብሏቸው አሁንም ያለ አፍረት በማንኩሻ ጫፍ አልጣሽ ፓርክ አካባቢ እንዲሁም በጉምሩክ ጠረፍ የካማሽ አካባቢ የኦነግ ሸኔ የትህነግ ፍርስራሾችና ርዝራዦች የጎዴን ፓርቲ አባላትና አንዳንድ የክልሉ አመራሮች የጸጥታ መዋቅሮችን ጭምር ተባብረው በተለምዶ ቀይ ብለው የሚጠሩትን አንዳንዴም ሌሎች ንጹሐን ሀቀኛ የሆኑ ጥቂት የበርታ የማኦ የጉሙዝ ማህበረሰብ አባላትን የማጥፋትና የማፈናቀል ዘመቻ በሚል እየተንቀሳቀሱ መሆኑን መረጃዎች ያሳያል ብለዋል። የአማራና የአገው ህዝብ የሚደርስበትን ግፍ ለሀገር አንድነት በሚል በብዛት ትግስት ማለፋችን እንደ ፍርሃትና ኃጢአት ተቆጥሮ ያለከልካይ በሺዎች የሚቆጠሩ በግፍ ተገለዋል፣ በአስር ሺህ የሚቆጠሩ ዜጎች ተፈናቅለዋል፣ ሀብትና ንብረታቸውም በግፈኞች ተዘርፈዋል ሲሉ አቶ ግዛቸው ተናግረዋል። ግፉን እንደ ወትሮ ሁሉም አዝነንና መግለጫ አውጥተን የቤንሻንጉል ጉሙዝ መንግስትን ተለማምጠን የምናልፍበት ጊዜ አብቅቷል ያሉት ዋና ዳይሬክተሩ በክልል ውስጥ የአማራንና የአጋውን ህዝብ እረፍት ለመንሳት የተሰማሩ ገዳይ ቡድኖች የሚተማመኑበትን የትህነግ ቡድን እንዴት አከርካሪውን መተን ግብዓተ መሬቱ እንደፈጸምን አውቀው ከድርጊታቸው ሊቆጠቡ ሲገባም በህዝባችን ላይ የሚያደርሱት በደል ከልክ ስላለፈ የመጀመሪያውን የትግል ምዕራፍ በታላቅ ጀብዱ ማጠናቀቃችን ይታወሳል ሲሉ ተናግረዋል። ቀሪው የቤት ስራችን ምናልባትም የህዝቦችን መብት ለማስጠበቅ በቤንሻንጉል ክልል በተጠለሉ የትህነግና የኦነግ ሸኔ ፍርስራሽ ላይ እርምጃ የምንወስድበት ሁለተኛው የትግል ምዕራፍ መሆኑ አይቀር እየሆነ መጥቷልም ብለዋል። ችግሩ በተለመደው መንገድ ይፈታል የሚል የሞኝ እይታ የለንም። የህዝባችን በደል፣ ሞትና እንግልት ለአንዴና ለመጨረሻ ጊዜ የሚከስምበት ጊዜውና ወቅቱ አሁን ነው ሲሉ አስታውቀዋል። የህዝባችን ግፍና በደል ለመካስ በየትኛውም መልኩ የሰው ደም መጣጮች ከያሉበት ጥሻና ምሽግ ታግለን ለህግ ለማቅረብና ተገቢውን እርምጃ ለመውሰድ እንገደዳለን ብለዋል። የአማራና የአገው ህዝብ ተቻችሎና ተመሳስሎ አዳሪ እንጂ ገፊ አይደለም። አብሮት የሚኖሩ ህዝቦችም ከማዕዱ አካፍሎ ስልጣኔን አስተምሮ ወደ ተሻለ ህይወት እንዲሸጋገሩ ባደረገም ሞት የፈረዳችሁበት ህዝብ ይታገሳል እንጂ ከተነሳ የጀመረውን ሳይጨርስ አይተኛም ብለዋል። በመሆኑም እናንተ የሽናሻና ንጹሐን የሆናችሁ ግድያውን ማፈናቀሉን ንብረቱን መዝረፉን የማትደግፉ የሌሎች ብሔረሰቦች አባላት የትህነግና የኦነግ ሸኔ ፍርስራሾች በማስወገድ ለህግ በማቅረብ በሚደረገው የህግ ማስከበር የትግል ምዕራፍ አብራችሁ እንድትሰለፉ ጥሪያችን ይድረሳችሁ። ከማንኛውም ህግ ከሚያስከብር አካልና ቡድን ጋር ሁሉም በመተባበር ታሪካዊ ኃላፊነታችሁን ልትወጡ ይገባል ብለዋል በመግለጫቸው። በትግራይ ማዕከላዊ ዞን የጭላ ወረዳ ከ140 በላይ ከባድና ቀላል ተሽከርካሪዎችና የጦር መሳሪያዎች ተገኙም። በትግራይ ክልል ማዕከላዊ ዞን የጭላ ወረዳ በአንድ አካባቢ ከ140 በላይ ከባድና ቀላል ተሽከርካሪዎች የተለያዩ ፈንጂዎችን ጨምሮ በርካታ የከባድ መሳሪያ ተተኳሽ ሰራዊቱ ባደረገው አሰሳ ተገኝቷል። ተሽከርካሪዎችና የጦር መሳሪያዎቹም ህወሓት ደብቋቸው የነበሩ መሆናቸውን መከላከያ ሰራዊቱ በፌስቡክ ገጹ ይፋ አድርጓል። በአካባቢው የተሰማራው የ11ኛ ክፍለ ጦር 3ኛ ብርጌድ አዛዥ ኮሎኔል ያሲን ኑርዬ እንደገለጹት ህገወጥ ቡድኑ ሰራዊቱ አይደርስበትም ብሎ ባሰበው የጭላ ወረዳ ልዩ ስፍራው ሰርፈረፍ በተባለ አካባቢ ነው ስንቅና ትጥቅ የጫኑ በርካታ ተሽከርካሪዎች የተገኙት። የ11ኛ ክፍለ ጦር አንደኛ ብርጌድ አዛዥ ኮሎኔል ያረጋል መኮንን በበኩላቸው አካባቢው ከህወሓት አባላት ሙሉ በሙሉ ነጻ በመውጣቱም ህብረተሰቡ ወደ ቀድሞ የተረጋጋ ህይወቱ እየተመለሰ እንደሚገኝም ገልጸዋል።
የተከዚህ ኤሌክትሪክ ኃይል ማመንጫ ምንም አይነት ጉዳት እንዳልደረሰበትና ኃይል በማመንጨት ስራ ላይ እንደሚገኝ የጣቢያው ስራ አስኪያጅ ገለጹ። የጣቢያው ስራ አስኪያጅ ኢንጂነር ከማል አህመድ በስፍራው ለተገኙ ጋዜጠኞች እንደገለጹት ከሰሞኑ መንግስት ከወሰደው ህግን የማስከበር እርምጃ ጋር ተያይዞ ማመንጫው ጉዳት ደርሶበታል መባሉ ሐሰት መሆኑን ገልጸዋል። የተከዚህ የኤሌክትሪክ ኃይል ማመንጫ ግድብ አሁንም ኃይል ያመነጨ መሆኑን ገልጸው በግድቡ ላይ የአውሮፕላን ጥቃት ደርሶበታል የሚባለው ዜና እንደማንኛውም ሰው በድምጽ ወያኔና በትግራይ ቴሌቪዥን የሰሙ መሆናቸውን አስታውቀዋል። የተከዚህ ኤሌክትሪክ ኃይል ማመንጫ 300 ሜጋዋት ኃይል የማመንጨት አቅም ያለው ሲሆን በተጠቃሚ ማነስ ምክንያት አሁን ላይ 225 ሜጋዋት እያመነጨም ይገኛል። ህወሓት ጥቅምት 24 ቀን 2013 ዓ.ም በሀገር መከላከያ ሰራዊት ላይ ጥቃት ከፈጸመ በኋላ ከተከዚህ የኤሌክትሪክ ኃይል ማመንጫ የሚመነጨው ኃይል ወደ ብሔራዊ ቋት እንዳይጓዝ በማድረግ ለትግራይ ክልል ብቻ እንዲያገለግል ለማድረግ በክልሉ የሚገኙ ከፍተኛ የኃይል ማስተላለፊያ መስመሮች ላይ ጉዳት ማድረሱም የሚታወስ ነው። ህግን ያላከበሩ 812 የንግድ ተቋማት የንግድ ፍቃዳቸው ሲሰረዝ 40823 ተቋማት ታሸጉ። በኢትዮጵያ ባለፉት 5 ወራቶች ህግን ባላከበሩ የንግድ ተቋማት እርምጃ መወሰዱን የንግድና ኢንዱስትሪ ሚኒስትር አቶ መላኩ አለበል አስታውቀዋል። በዚህም በ5 ወራቱ ህግን ያላከበሩ 812 የንግድ ተቋማት የንግድ ፍቃዳቸው እንደተሰረዘም ተገልጿል። ሚኒስትሩ በትዊተር ገጻቸው ላይ ባሰፈሩ ጽሑፍ ህግን ባላከበሩ 58423 የንግድ ድርጅቶች ላይ ማስጠንቀቂያ መጻፉን አስታውቀዋል። ደሞዝ አልተከፈለንም ያሉ በህንድ የአይፎን ሰራተኞች በኩባንያው ላይ ጥቃት መሰንዘራቸው ተሰማ። በህንድ ባንግሎር በታይዋኖች ይመራል በተባለ የአይፎን ኩባንያ ደሞዛችን አልተከፈለንም ያሉ ሰራተኞች በኩባንያው ላይ ጉዳት አድርሰዋል። በድብቅ ካሜራዎች በተቀረጹ ምስሎች መሰረት ሰራተኞቹ መኪና ላይ እሳት ሲያስነሱ እንዲሁም መስታወት ሲሰባብሩ በሮችና ቁሳቁሶችን ሲያወድሙ ታይተዋል። የህንድ ፖሊስ ከ100 በላይ ሰራተኞችን በቁጥጥር ስር መዋሉን አስታውቀዋል። የአራት ወር ደሞዛችን ተሟልቶ ሳይከፈል ፈለን በተጨማሪም የፈረቃ ሰዓት እንድንሰራ እየተገደድን ነው ሲሉም ተናግረዋል። የህንድ ባንግሎር ከተማ የህንድ የቴክኖሎጂ መናኸሪያ በመባል ትታወቃለች። በባንግሎር የሚገኘው ኩባንያ 15000 ሰራተኞችን ቀጥሮ የሚያሰራ ሲሆን ይኸው ተቃውሞ ሲቀሰቀስ በምሽት ፈረቃ 2000 ሰራተኞች በስራ ላይ እንደነበሩ ቢቢሲ ጽፏል። የኢስዋቲኒ ጠቅላይ ሚኒስትር በኮሮና ቫይረስ የተነሳ ህይወታቸው ማለፉ ተሰማ። የኢስዋቲኒ መንግስት እንዳስታወቀው ጠቅላይ ሚኒስትር አምብሮስ ዲላሚኒ በ52 ዓመታቸው በኮሮና ቫይረስ የተነሳ ህክምናቸውን በደቡብ አፍሪካ እየተከታተሉ ሳሉ ህይወታቸው ማለፉን ይፋ አድርጓል። ጠቅላይ ሚኒስትር አምብሮስ ዲላሚኒ ለአራት ሳምንታት ያህል ህክምናቸውን ሲከታተሉ መቆየታቸው ተነግሯል። በቀድሞ ስራቸው የባንክ ባለሙያ የነበሩት አምብሮስ ዲላሚኒ በንጉስ ምስዋቲ 3ኛ ታጭተው ጠቅላይ ሚኒስትር ለመሆንም በክተዋል። ከኢስዋቲኒ አጠቃላይ 1 ሚሊዮን ህዝብ መካከል 6768 ሰዎች በቫይረሱ ሲጠቁ 127 ሰዎች ህይወታቸውን አጥተዋል። ኢስዋቲኒ የቀድሞ መጠሪያዋ ስዋዚላንድ የነበረ ሲሆን ከሁለት ዓመት በፊት መቀየሯም ይታወሳል። በንጉሳዊ ስርዓት የምትመራው ኢስዋቲኒ በ18 ዓመታቸው ንጉስ ሚስዋቲ 3ኛ የነገሱ ሲሆን ላለፉት 34 ዓመታት ሀገሪቱን እየመሩ ይገኛል። ዘገባው የአሶሲየትድ ፕሬስ ነው። በአሜሪካ የፕሬዝዳንት ዶናልድ ትራምፕ ደጋፊዎችና ተቃዋሚዎቻቸው መጋጨታቸው ተሰማ። ፕሬዝዳንት ዶናልድ ትራምፕ በፕሬዝዳንታዊ ምርጫ አሸንፈዋል፣ ምርጫው ተጭበርብሯል የሚለውን ያልተጨበጠ የትራምፕን ክስ ያነገቡ ሰልፈኞች ዋሽንግተን ዲሲ ለተቃውሞ ወጥተዋል። ይህንኑ ተከትሎ በትራምፕ ደጋፊዎችና ተቃዋሚዎች መካከል ከፍተኛ ግጭት የተቀሰቀሰ ሲሆን ፖሊስ ከ20 ያላነሱ ሰልፈኞችን በቁጥጥር ስር መዋሉን አስታውቋል። በቁጥጥር ስር የዋሉ ሰልፈኞች የጦር መሳሪያን ታጥቀው እንደነበረም ተነግሯል። በኃይል የታጀበውን የሰልፍ ሂደት ለማቋረጥ ሲሞክሩ የነበሩ 8 የጸጥታ አካላትም የጉዳት ሰለባ ሆነዋል። የአሜሪካ የምርጫ ኮሚሽን በነገው ዕለት ይፋዊ የምርጫ ውጤት በማሳወቅ 46ኛው የአሜሪካ ፕሬዝዳንት ጆ ባይደን መሆናቸውን ያውጃል። ይህንን ስርዓት ለማስተጓጎል ሰልፍ መደረጉን ሲቢኤስ ኒውስ ጽፏል።